በመጀመሪያ ይህን ስልጣና ለመውሰድ ስወስን የመረጥኩት ሙያ በብዙ ሴቶች ዘንድ እንደማይመረጥ አውቅ ነበር። ግን ምርጥ አሽከርካሪው ስልጠና ባለሙያ የመሆን ህልም ስለነበረኝ ስልጠናውን በአካዳሚው ለመከታተል ወሰንኩኝ። እዚህ አካዳሚ ስልጠናውን በመውሰዴ የተሻለ ስራና የተሻለ ደሞዝ ነው የፈጠረልኝ። አሁን ከምንም በላይ የምወደው ሙያ በመስራቴ በጣም ደስተኛ ነኝ። ምሳሌ አሽከርካሪዎች ማሰልጠኛ አካዳሚ ህልሜ ነው አድርጎታል።